በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናት ሁሉ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በያለንበት ጠብቆም ስሙን እንድንጠራ ትእዛዛቱ እንድንፈጽምና ሕጉን እንድንጠብቅ እንዲሁም ልጆቹ እንድንሆን ስለፈቀደልን በፍጥረቱ አንደበት ስሙ እስከ ዘለዓለም የተመሰገነ ይሁን። ሰላም ለእናንተ ይሁን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ በሚነበበው አንቀጽ ውስጥ የሚገኝ ኃይለ ቃል ነው። ሰላም ለእናንተ ይሁን። ይህንን ቃል የተናገረው ሰማይና ምድርን የፈጠረ እሱ በፈጠረው ፍጥረት ላይ ደግሞ እኛን የሚጠብቀን፣ ስንታመም የሚፈውሰን፣ ስናዝን የሚያጽናናን፣ ስንሞት በክብር የሚቀበለን አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። ምንባቡን ስናነበው እንዲህ ይላል፣ ሁላችሁም የእግዚአብሔርን ቃል ስሙ። መስማት ጥሩ ነው። ጌታችን ለደቀ መዛሙርቱ እንደተገለጠላቸው ያም ከሳምንቱ የመጀመሪያው ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩበት ቤት ደጁ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እንዲሁ እኔም እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችሁላቸው ይሰረይላቸዋል፣ ይቅር ያላላችኋቸው ግን አይሰረይላቸውም ይላል። ይህ እንግዲህ የሚያመለክተው በወቅቱ አይሁድ በሐዋርያት ላይ በክፉኛ በተነሱባቸው ጊዜ ሐዋርያት ለሕይወታቸው ፈርተው ነበርና እነሆም በአንድ ቤት ተሰባስበው እየጸለዩ ደጁን ቆልፈው ተቀምጠው ነበረ። በፍርሃት በጭንቀት ውስጥ ነበሩ። የሆነ ሆኖ ወደ ፈጣሪያቸው ይጸልዩ ነበረ፣ ፈጣሪያቸውን ይማጸኑ ነበረ። እነሆ ሊገሉን ከሚፈልጉ በዙሪያችን ከበውን ካሉ ክፉዎች አድነን እያሉ ይጸልዩ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ ያ የዘጉት ቤት በሩም መስኮቱም እንደተዘጋ እንደተቆለፈ ሐዘናቸውን የሰማ ጸሎታቸውን የሰማ ችግራቸውን የተመለከተ ጭንቀታቸውን የተረዳ ፈጣሪያችን ኢየሱስ ክርስቶስ በሩ እንደተቆለፈ መስኮቱም ሁሉም እንደተቆለፈ ዙሪያውን እንደተዘጋ በመካከላቸው ቆመ ይላል። ለዚህ ነው ዛሬ በዙሪያችን የከበበን ይህ ክፉ ጉንፋን ገዳይ በሽታ ሁላችንንም እያሳሰበን እንደሆነ ይህ ለመላው ዓለም ግልጽ ነው። የተሰወረ ነገር አይደለም። ይሄ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ መላውን ዓለም ያጥለቀለቀ ክፉ ገዳይ በሽታ ነው። ስለዚህ ሁላችንም ቤታችንን ዘግተን በየቤታችን መቀመጣችን የታወቀ ነው። ሕፃናቱም ወጣቶቹም ሽማግሌዎቹም ሁላችንም ተቀምጠናል። ትልልቁም ትንንሹም፣ የተማረውም ያልተማረውም፣ ሀብታሙም ድሃውም፣ ባለስልጣኑም ህዝቡም፣ ሁሉም ጥቁር ሳይል ነጭ ሳይል፣ ትልቅ ሳይል ትንሽ ሳይል፣ ወንድ ሳይል ሴት ሳይል፣ ሀብታም ሳይል ድሃ ሳይል፣ ሁሉንም በእኩልነት እያሳሰበ ያለ ጉዳይ ነው። ታዲያ ይህን ጊዜ እንደ ሐዋርያት ወደ ጌታችን መጸለይ አለብን፣ እሱን መማጸን አለብን። ይህን ጊዜ ነው በዛ በተዘጋው ቤታችን
ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ቆሞ ሰላም ለእናንተ ይሁን ይለናል። ይሄ የእሱ ቃል ነው። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሏልና ይህ ቃሉ ሁልጊዜ ሲጠብቀን ይኖራል። ስለዚህ አይዟችሁ፣ በርቱ፣ ጠንክሩ። በየቤታችን ስንጸልይ ስንለምነው እንሆ በሩ እንደተዘጋ እንኳ ቢሆን እሱ በመካከላችን ተገኝቶ ሰላም ለሁላችሁ ይሁን፣ ዮዮውን በሽታውን አርቄላችኋለሁ፣ ጭንቀቱን ፍርሃቱን አስወግጄላችኋለሁ የሚል የምሕረት ቃሉን ያሰማናልና ስለዚህ በርቱ፣ በየቤታችሁ ጸልዩ። እንግዲህ በወቅቱ የአይሁድ የደቀ መዛሙርቱ መከራ ከአይሁድ የሚመጣባቸው አስፈሪ ነገር ነበረ። አሁን ደግሞ ከበሽታው የሚመጡ አስፈሪ ነገር ነውና መከራዎች ይለያያሉ። ለእኛ የገጠመን መከራ በወቅቱ ይሄ ነው። ለእነሱ የገጠማቸው መከራ ደግሞ ያ ነበረ። ዋናው ከገጠመን መከራ ሁሉ እግዚአብሔር እንዲያድነን በየቤታችን መጸለይ እንዳለብን፣ እግዚአብሔር በየቤታችን መጥቶ እንደሚያድነን እንደሚፈውሰን እንደሚጠብቀን በቀን በሌሊት እሱ እንደማይለየን የሚያስተምረን አንቀጽ ነው። በየቤታችሁ አንብቡት። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 23 ያለው ምንባብ ነው ዛሬ ያየነውና፣ ስለዚህ ሁላችሁም በየቤታችሁ በተደጋጋሚ አንብቡት። እግዚአብሔር በመካከላችን እንደሚገኝ የሚያስተምረን ነው። ስለዚህ አሁን የእኛ ድርሻ ምንድን ነው? ነው የእኛ ድርሻ ልክ እንደ ደቀ መዛሙርቱ አንደኛ በእምነት መጸለይ ነው። በእምነት መጸለይ ይሄ ትልቁ መመሪያችን ነው፣ የመጀመሪያው ድርሻችን ነው። በእምነት መጸለይ አቤቱ ክፉን አርቅልን፣ አዎ ቸርነት ምሕረት አይለየን። ስለ ሕፃናቱ ብለህ፣ ስለ ወጣቶቹ ብለህ፣ ስለ ሽማግሌዎቹ ብለህ፣ ስለ ድሆቹ ብለህ፣ ስለ ሌሎቹም ስለ ስብዕና፣ አዎ ስለ ነፍስና ስጋ ስለተጨነቁት ሁሉ ብለህ ይቅር በለን በማለት መጸለይ ያስፈልጋል። ስለዚህ ሁላችንም በአንድ ልብ ሆነን በእምነት በአንቃይዶ ህሊና በደንብ መጸለይ ያስፈልጋል። ይህ ትልቁ የመጀመሪያው ድርሻችን ነው። ሁለተኛው ሐዋርያት ያደረጉት ቤቱን ዙሪያውን ዘግተዋል፣ በሩን ቆልፈዋል፣ መስኮቱንም ዘግተዋል። ይህ ጥንቃቄ ነው፣ ምንም እንዳይገባ ማለት ነው። ስለዚህ ድምፃቸው ወደ ውጭ እንዳይሰማ፣ ጠላት እንዳይመጣ በሩን ዘግተዋል፣ መስኮቱንም ዘግተዋል። ይሄ ጥንቃቄያቸው ነው የሚያመለክተን በወቅቱ ከነበረው ክፉ ነገር የተጠነቀቁበት ዘዴ ነው ይሄ። እኛ ደግሞ አሁን ላይ ከምንድን ነው የምንጠነቀቀው ስንል ከዋናው ከጤና መምሪያ ከዋናው ኃላፊ ጀምሮ እያሳሰቡት ያለ ጉዳይ አለ። የበሽታውን ጸባይ እነሱ ስለሚያውቁት የበሽታው ባህሪ ከምን እንደተነሳ እንዴት እንደሚተላለፍ ሰዎችን እንዴት እንደሚጎዳ ሰዎች ደግሞ ከምን መጠንቀቅ እንዳለባቸው የበሽታውን ጸባይ ያወቁ ባለሙያዎች እየተናገሩ ይገኛሉ። እነሱ የምኑን መስማት እነሱ እንዳሉን መጠንቀቅ ነው። በሁለተኛ ደረጃ እኛ ደግሞ የሚሰማን ስሜት አለ። ሁሉም በየአእምሮ የራሱ የሆነ እውቀት አለ። ስለዚህ እውቀታችንን ተጠቅመን ባለሙያዎችን ታግዘን ከዚህ ከክፉ በሽታ እንዴት መጠንቀቅ እንዳለብን ሁላችንም ሕፃናቱም እንዲጠነቀቁ፣ ወጣቶቹም እንዲጠነቀቁ፣ ሽማግሎቹም ሁላችንም እንድንጠነቀቅ የሚሉን መስማትና መጠንቀቅ አለብን። ስለዚህ መጸለይና መጠንቀቅ መለያየት የለባቸውም። ስለዚህ ሁላችሁም በርቱ። ባለሙያዎች የሚነግሩንም እየሰማን መጠንቀቅ አለብን። እንደዚሁም ደግሞ በተለበኛ አካባቢ እንዲሁም በመላው ዓለም የሀገሪቱ ሕግ ወይም ደግሞ የሀገሩ መንግስታት የሚያወጡትን ሕግ እየተከታተል በህጉ መንቀሳቀስ ይኖርብናል። እነሱም ለዚሁ ለጤንነቱ እያሰቡ ስለሆነ ህግ የሚያወጡት ስንወጣ ስንገባ በጥንቃቄ ህጉን እየጠበቅን መሆን አለበት። ይሄም አንዱ ጥንቃቄ ነው። ሌላው ምናልባት እርስ በርሳችን ለመገናኘት ያው እድሉ አሁን አይደለም፣ ሁሉም በየቤቱ ስለሆነ በስልክ እየተደዋወን አንዱ አንዱን ማጽናናት አለብን። አንዱ አንዱን ማጽናናት፣ አንዱ አንዱን መርዳት። ምናልባት በየቤቱ ሲቀመጥ ብዙ የተቸገረ ሰው ይኖራል፣ ብዙ ያዘነ ሰው ይኖራል፣ ብዙ የተጨነቀ ሰው ስለሚኖር እየተደዋወን በደንብ አይዟችሁ መባባል ያስፈልጋል። ምክንያቱም የሰው ድምፅም እንደ አንድ ምግብ ነው፣ እንደ አንድ ተስፋ ነው እና ድምፅ ያጡ ወገኖች እንዳይኖሩ እየተደዋወን በደንብ መጽናናት፣ አንዱ አንዱን አይዞ አይዞች መባባል ያስፈልጋል። ይሄ ትልቁ ተስፋ ነው።
ምክንያቱም ሰው የእግዚአብሔርን ድምጽ እንደሚሰማ ሁሉ ሰው የሰውን ድምጽ መስማት ይሄ ማህበራዊ ኑሯችን ስለሆነ ማለት ነው። ሌላው ከዚህ ጋር ተያይዞ ብዙ የተቸገሩ ወገኖች ይኖራሉ በየቤቱ። ምናልባት የሚበሉት የሚያጡ ሊኖሩ ስለሚችሉ በዚህ አጋጣሚ ምን ምን እንደቸገራቸው የተጠያየቃችሁ አቅም ያለው አቅም ለሌለው መረዳዳት ያስፈልጋል። አንዳንድ የምንሰማቸው ነገሮች አሉ። የሚበሉት ያጡ አንዳንድ የእግዚአብሔር ሰዎች ያው እንዳሉ እንሰማለን። እንደዚሁም ደግሞ የተለያየ ህመምም ሊሆን ይችላል፣ አንዳንድ ከጭንቀት ብዛትም ሊሆን ይችላል። እና ብቻ የተቸገሩ ሰዎች እንዳሉ እየተሰማ ነው። ስለዚህ በመላው ዓለም የምንገኝ በየጎረቤታችን ያሉትን ወገኖቻችንን አይዟችሁ መባባል ያስፈልጋል። አሁን እገሌ ከገሌ የለም፣ ሰው የሆነ ሁሉ መረዳዳት ነው ያለበት። ዋናው ሰው ሆኖ መገኘት ነው በአሁኑ ዘመን። ስለዚህ እገሌ እንዲህ ነው፣ እገሌ እዚህ ነው፣ ነጭ ነው፣ ጥቁር ነው፣ የላይ ነው፣ የታች ነው የሚባል ነገር አይሰራማው። ስለዚህ ሰው ሆኖ ከተቸገረ ሰው የሆነ ሁሉ ለዚያ ሰው መርዳት ያስፈልጋል እና መረዳዳት ያስፈልጋል። በዚህ መልኩ በርቱ፣ አይዟችሁ፣ ጠንክሩ። አሁን ይሄን ጊዜ ነው ጥንካሬያችን ማሳየት ያለብን። ብንኖርም ያንተነን፣ ብንሞትም ያንተነን ብለን ራሳችን ለእግዚአብሔር መስጠት ነው ያለብን። መፍራት መንቀጥቀጥ የለም። አይዟችሁ፣ ልበ ሙሉ ሁኑ፣ ወደ እግዚአብሔር እንጸልይ። እንግዲህ በመካከላቸው ቆሞ ሰላም ለእናንተ ይሁን ያላቸው አምላክ እኛንም በየቤታችን እግዚአብሔር እየተገኘ እየረዳን እያጽናናን ሰላም ለእናንተ ይሁን የሚለውን ድምፅ እንዲያሰማ የአምላካችን መልካም ፈቃድ ይሆንልን። አይዟችሁ፣ በርቱ። በየአካባቢው እንዳልኳችሁ ተጽናኑ። አንዱ አንዱን ያጽናና፣ አንዱ አንዱን ይጠይቅ፣ አንዱ አንዱን ይርዳ። ይሄ ሰብአዊ ስራ ነው፣ ስብዕናን ይመለከታልና ሁላችንም እንግዲህ በጾም በጸሎት ተወስነን ፈጣሪያችንን ለምነን እርስ በርሳችን ተጠያይቀን ተረዳድተን ንስሐ ገብተን ታርቀን ስጋው ደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን።